ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋርሎ የጸናችሁበትን የቀደመውን ዘመን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 33። ካለሽበት
ለአባቴ ክብርሽን አንድሺ ሆንኩኝ እንደዛን ታድሺ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገዝግሽ መጣሁኝ እናቴ ክብርሽን አንድሺ ሆንኩኝ እንደዛን ታድሺ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ